ሰላም እንደምን አላችሁ? ይህ ሞደርን እንግሊሽ ነው። እኔ ደግሞ ጌትሽ ነኝ፣ ከዚህ የማስተምራችሁ ማለት ነው። ዛሬ ፊውቸር ፐርፌክትን ነው የማስተምረው። ከዚህ በፊት ብዙ ትምህርቶችን አስተምሬያለሁ። እነኛም ቪዲዮዎች ለማግኘት ሰብስክራይብ አድርጉላችኋለሁ። የቻናሉ ቤተሰብ ሁኑ። ይሄ ቻናል ሞደርን እንግሊሽ ነው። አሁን ደግሞ በአዲስ መልክ ጀምሬያለሁ ማለት ነው። እነኚህ ቪዲዮዎች በጥራት ይደርሷችኋል ማለት ነው። እንደገና ኦንላይን ክላስ ጀምሬያለሁ። ደግሞ ኦንላይን መማር የምትፈልጉ በእኔ ስልክ ቁጥር እዚህ በምታገኙት ደውሉና ወይም ደግሞ ሜሴጅ በማድረግ ኮንታክት አድርጉኝ፣ መማር የምትፈልጉ ማለቴ ነው። ዛሬ እንግዲህ ፊውቸር ፐርፌክት ቴንስ ነው፣ ስለ ቴንስ ነው ዛሬ የምንማረው። ፊውቸር ፐርፌክት ቴንስ ማለት ምን ማለት ነው፣ ምን አይነት ጥቅም አለው የሚለውን ነው ማሳያችሁ ማለት ነው። ኦኬ ፊውቸር ፐርፌክት ቴንስ ብዙ ቴንሶችን አስተምሬያለሁ። ነገር ግን ፊውቸር ቴንስ ብዙ አላስተማርኩም እስከዛሬ። ግን ፊውቸር ቴንስ ውስጥ ያሉትንም አስተምራችኋለሁ። ዛሬ ፊውቸር ፐርፌክትን፣ ፊውቸር ቴንስ ውስጥ ካሉት አንዱ ነው ፊውቸር ፐርፌክት ቴንስ ማለት ነው። ፊውቸር ፐርፌክት ቴንስ መጀመሪያ እስቲ ቀለል እንዲላችሁ ምንድን ነው የሚለው እንዳትሉኝም መጀመሪያ ፎርሙላውን አሳይቻችሁ ጀምራለሁ ማለት ነው። ኦኬ ዊል ነው ፊውቸር ቴንስ። ዊል ፕላስ ሃቭ ፕላስ ቨርብ ስሪ ነው የሚሆነው። ይሄ ፎርሙላው ይሄ ነው የፊውቸር ፐርፌክት ቴንስ። ፊውቸር ፐርፌክት ቴንስ ስንጠቀም ዊል እናስገባለን፣ ሃቭ እናስገባለን። ሃዝ አይገባም። ዊል ስለገባ ሁሌም ሃቭ ብቻ ነው የሚሆነው። ከዛ ቨርቡን ቨርብ ስሪ። ቨርብ ስሪ ማለት ምን ማለት ነው የምትሉኝ ደግሞ ፓስት ፓርቲሲፕል የሚባል አለ የቨርብ ፎርም። ለምሳሌ ሶስተኛው የቨርቡ እንትን ማለት ለምሳሌ ቨርብ ዋን፣ ቨርብ ቱ፣ ቨርብ ስሪ የሚባል አለ። ቨርብ ዋን፣ ቨርብ ቱ እና ቨርብ ስሪ አንድ ግስ፣ እነዚህ ፎርሞች አሉት። ቨርብ ዋን ለምሳሌ ጎ። ቨርብ ቱ ምንድን ነው? ዌንት ነው። ዌንት። ቨርብ ስሪ ደግሞ ጎን። ስለዚህ ቨርብ ስሪ ስል ይሄንን ነው እያወራው ያለሁት። አስክ፣ አስክድ፣ አስክድ። ስለዚህ ቨርብ ስሪ እነኚህ ናቸው ማለት ነው። ኦኬ ዱ ለምሳሌ ዱ፣ ዲድ እና ደን፣ ይሄ ቨርብ ስሪ ነው። ስለዚህ ቨርብ ስሪ ስል እነኚህም ፎርሞች ነው የምናስገባው። እነኚህ ሁለቱ አይደሉም ማለት ነው። ቨርብ ዋን እና ቨርብ ቱ ሳይሆን ቨርብ ስሪ ለው ማለት ነው። ኦኬ ስለዚህ ዊል ፕላስ ሃቭ ፕላስ ቨርብ ስሪ ነው የሚሆነው ማለት ነው። ኦኬ ስለዚህ ለምን አይነት ድርጊት ነው የምንጠቀመው? መቼስ ቴንሶችን ስንጠቀም ከድርጊቶች ጋር ነው የምንጠቀመው። ጊዜውንም የድርጊቶቹን ጊዜም ለመጥቀስ ይሞክራልና፣ ምክንያቱም ቴንስ ጊዜ ነውና። ስለዚህ ከምን አይነት ሁኔታ ወይም አክሽኖች ጊዜ ጋር ነው የምንጠቀመው የሚለውን ለመግለጽ ደግሞ ይሄ ቴንስ ከአሁን ጀምሮ ወደፊት ትንሽ ጊዜ ለምን ያህል ጊዜ እንደሆነ ኤግዛክትሊ ባናውቅም የሚቀጥል ኦኬ የሚቀጥል አክሽን ሊሆን ይችላል። ለምሳሌ አይ ዊል እንዳልኳችሁ ዊል ነው ሃቭ ነው የተጠቀምኩ ያለሁት። አይ ዊል ሃቭ ቨርብ ስሪን ደን ለምሳሌ ወስዳለሁ፣ የዱም ቨርብ ስሪ አይ ዊል ሃቭ ደን ዘ ሆምወርክ። ብል እኔ ይኸው ሃቭ ዊል ደን እነኝን ተጠቅሜያለሁ። ሳብጀክት ብቻ ነው እዚህ ጋር አየጨመርኩበት እንጂ። ስለዚህ አይ ዊል ሃቭ ደን እሰራዋለሁ ነው ወደፊት። ስለዚህ ከመቼ ጀምሮ ነው የሚሰራው ማለት ነው? አሁን እየተናገረ ካለው ጊዜ ጀምሮ ትንሽ ወደፊት ባሉ ጊዜያት እሰራዋለሁ እያለ ነው። ስለዚህ ፊውቸር ፐርፌክት ቴንስ ምን አይነት ጊዜን ነው የሚጠቅሰው ካላችሁ ከአሁን ጀምሮ
አሁን ካለው ጊዜ ጋር ግንኙነት አለው ነገር ግን ወደፊት ይሆናል ማለት ስለዚህ ፊውቸር ፐርፌክት ከፕሬዘንት ፐርፌክት ጋር ተቃራኒ ነው ማለት ነው ፕሬዘንት ፐርፌክት ኋላ የነበረ እስካሁን የቀጠለ ነው ፊውቸር ፐርፌክት ግን ካሁን ጀምሮ ወደፊት ትንሽ ጊዜ እንደሚቀጥል ለማመላከት ለምሳሌ ካሁን ጀምሮ ለትንሽ ወደፊት ባሉ ጊዜያት ውስጥ እሰራዋለሁ የቤት ስራዬን ይያለ ነው አይ ዊል ሃቭ ደን ዘ ሆምወርክ ካለ አሁን ካለው ጊዜ ከዚህ ጀምሮ ባሉ ሰዓት ደቂቃዎች ወይም ሰከንዶች ውስጥ እሰራለሁ የቤት ስራውን ይያለ ነው ማለት ስለዚህ ፊውቸር ፐርፌክት ቴንስ አሁን ልታደርጉት ወደፊት ልክ አሁን ከዚህ በኋላ ልታደርጉት ያላችሁት ያለው ነገር ድርጊት ለመግለጽ እንጠቀማለን ማለት I will have eaten. ስለዚህ ስንጠቀም I will have eaten verb 3 ነው የምንጠቀመው እንዳትረሱ have ብቻ ነው has አይገባም ምክንያቱም እዚህ ጋር will ስላለ I will have verb 3 ሁሌም እንደዚህ ነው የሚሆነው ስለዚህ አሁን ጀምሮ ወደፊት ትንሽ ጊዜ የሚቀጥል ብላችሁ ማስታወሻ ያዙ ምን future perfect tense ማለት ነው ሌላኛው future perfect tense ደግሞ ሁለት ድርጊቶች ተከታትለው ሲመጡ I will have done the homework. I will have finished. ማለት እንጂ I will have finished the exercise. The job, the work. ነበሎ ስራውን ጨር I will have finished the work by tomorrow. I will have finished. ነገ እጨርሰዋለሁ ለማለት ለምሳሌ planned actions ይባላል planned actions ወይም ደግሞ የታቀዱ እቅዶች ወደፊት የታቀዱ እቅድ ለምሳሌ I will have finished the work by tomorrow ለምሳሌ ነገ እንደሚጨርስ plan አድርጓል ማለት I will have finished the homework by tomorrow ነገ እጨርሰዋለሁ ብሎ ወደፊት ያቀዳችሁትን ኦኬ I will have done the homework by tomorrow ብለ መናገር እንችላለን ማለት ነው በምን በpresent future perfect tense will plus have plus verb 3 ነው የሚሆነው ማለት ነው ኦኬ ስለዚህ ይሄንን ደግሞ እንደዚህ ተመለከታላችሁ ማለት ነው future perfect በዚህን ጨርሳለን ቀጥሎ ደግሞ በሌላ ትምህርት እንገናኛለን ማለት ነው ይሄንን በምሳሌ ያረጋችሁ እየተለማመዳችሁ ጠብቁኝ እንደተናገርኩት ኦንላይን ደሞ መለማመድ የምትፈልጉ ተማሪ እንግሊዘኛ መለማመድ የምትፈልጉ በመታዩ ስልክ ቁጥር እኔ ጋር ደውላችሁ ወይም ደሞ ተመዝግባችሁ መማር ትችላላችሁ ኦንላይን ያስተማርኩ ነው በዙም ማለት ነው በደንብ አርጌ አለማመዳችኋለሁ ዛሬ ይሄን ነበር የተከታተላችሁት እስከመጨረሻው ስለተከታተላችሁ አመሰግናለሁ በሌላ ትምህርት በቅርብ እስከማገኛችሁ ደግሞ ደና ቆዩ